ምን አለ ታዲያ? ሁሌም የግሩፕ ስራ ሲሰጣን አውቀ መቀረው ነገር አለ። እኔ አጋፍጠኝ አንተ ትቀራለህ እንዴ? ባክ ትሸራሱ ነክታባለች። አውርድ ግረን ለራሱ ለብቻው ሰርቶ እንዲመጣ ነገረው ብላኛለች። እናቴ ትሙት እናቴ ትሙት አረ እናቴ ትሙት አንተ እናቴ ትሙት አትበል። ወሸቴን አይደለም አባቴ ይሙት። እውነቴ ነው አባቴ ይሙት። አንተ ፍቅርና የኑሮ ውድነት ፍቅርና የኑሮ ውድነት እሱ ደሞ ወጣቱን ሆደ ያስብሳል። አባቴ ተሻለኝ ፍቅር ይቀር ወጣቱና አፍሪካዊ ተሰስር ምን ይተሳሰራል ይሄ አሁን ስራ አጥነትና የኮንዶሚን ያነካካኛል። እና ስራ ይዘነ ተጨነቅት መስላለ በሴ ለፕሮግራም የማነሳው ርዕስ አጣ እንዳለ ህብረተሰቡን ማህበራዊ ችግር ዘክዝከ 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 ጨረሱ። አሁን አንዱን ስለው ወይ አንዱን ያስቀይማል ወይ አንዱን ይነካል። አበሳይና አየውኩ ወይ ምን አለ ስፖርት ቢሆን ምን አለ ማንንም አትነኪም። ሜሲ እንትና አለ እንትና እንዲህ ያለ አሸነፈ ጎል ወጣ ቫር ወጣ ምናምን አለቀ ርፍ ብለሽ በሰላም እያንዳንዱ ዝርዝር ችግር አወራው አወራው። አሁን ይኸው ባዶ እጄን ቀረው። ሰው ለክፉ ቀን አንድ ችግር አያስቀርም አንድ ችግር። ወይ በሲ አሁን እውነት የሚነሳ ማህበራዊ ችግር ጠፍቶ ነው? እሺ ንገርኛ ንገሪ ያላነሳሁት አለ ያልዳሰስኩት? አረ ቆይ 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 አንድ ሀሳብ መጣልኝ። የልጆች ተሳትፎ በቤተሰብ ውስጥ አይደል? ወላጆች የልጆቻቸውን ጥያቄ እንዴት ይመልሳሉ? ልጆቻቸውን እንዴት ያዳምጣሉ? ጥያቄያቸውን በአግባቡ ይመልሳሉ ወይ? ያዳምጧቸዋል ወይ? እንዴ አባ አንድ ብር ስጠኝ ለወረቀት። ስራ ሲዛ ጨቅጨቀኛ አላልኩም እንዴ? ሄዱ ሄዳ አይጥ ምን ላይ ነበርኩ? አዎ የልጆቻቸውን ጥያቄ ወላጆች እንዴት መመለስ አለባቸው? እስቲ መጀመሪያ ራስህ ልጅ ጥያቄ መልስ። አይ ተይው እባክሽ ከረሜላ ገዛለታለሁ። ልጆችስ የራሳቸው አረ ማህበራዊ ችግር ያለ አረ ህብረተሰብ ችግር ያለ ሳሎን ውስጥ ሆነ እኮ ያዙ ይልቀቁኝ በማለት ሐሳብ አታገኝም። ለምን ማህበረሰቡ ጋር ወርደ ማህበራዊ ችግራቸውን አጠይቅም? ዋ አርገ ማላቀው። ታዲያ እዚህ ቁጭ ብለህ ሐሳብ ታገኛለህ እንዴ? ወጣ ብለህ ህብረተሰቡን ጠይቅ መልስ ታገኛለህ። አንቺ እውነትሽን ነው መሰለኝ አስቤው አላቀም። በላሁን ችግር ችግር ይያልክ ቤት ውስጥ ችግር አትጥራ ወጣ ብለህ ጠይቅ። በልኔ መሄዴ ነው መልካም ቀን። አረ ችግር ያለ አረ ችግር ያለ አረ እንደ ርዕስ ማነሳው ችግር አጣሁ እኮ ዛሬ። እንዴት አሁን እዚህ ሀገር ችግር ጠፍቶ ስመጣ ሁሉ ማህበረሰቡን እየጠየቅኩ ነው የመጣሁት። አንድ ነገር አጣሁ። ያልሰራሁት ርዕሰ ጉዳይ አለ ሲነገር ሁሉን ሰርቼ ጨርሼዋለሁ። ቀጠሮ እንዴ ከአንዱ ለሶስት የሰርቼዋለሁ። አታስታውሽም? ያበሻ ቀጠሮ ፓርት 1 ያበሻ ቀጠሮ ፓርት 2 አስታውስኩ ፓርት 3 እንዴ ያበሻ ቀጠሮ ክፍል 1 ላይ የቀጠርኳቸው እንግዳ ቀሩ። ክፍል 2 ላይ ደግሞ እኔ መኪናዬ ተበላሽታ መንገድ ላይ አርፍጄ ባልደረባዬ ነው ገብቶ የሸፈነው።
ክፍል 3 ላይ ነው እንደምንም እኔም እንግዳውም ተገናኝተን እየሰራ ነው ምን ለማለት ነው እኔ ያልሰራው ትርእስ የለም አረ ችግር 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 አረ ችግር አይ ለምን እድሜዋን ጨረሰችው እንዴ አጨረሰም አጨረሰም እንዴ እኔ እድሜን ሳልጨርስ እሷማ ቀድማ አጨረሰም ቢጠፋ ቢጠፋ ያበሻ ቀጠሮ ፓርት 4 ቢያልገባው ምን አስተውስኩ በሴ ፓርትስ ተላስተውስኩ እኛ ሰፈር አደንዛጅጽ መዝዋወር በጣም በስቶ ብታይ ሰው ሁሉ ደንግጧል ይሄ ልጆች አሁን አደንዛጅጽ መግዛት ሲፈልጉ ማለት ነው ፓርት 3 ነው የሚሉታል ኮድ ምን እኮ ነው አርባክሽ እውነት አይሽ ወጣቱ ማበረሰብ ለማደንዘዝ እኮ ነው እኛ ጃን ሰጥ ስንል በልጆቻችን መጡ ወይ ለምን ግን ለምን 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 ብዬ ቃላቶችን ወደ ማይክሮፎን በመወርወር ዛሬም ባየር ሞገድ ተጉጄ ከጆሮአችሁ ደርሻለሁ በስንቱ ቀጣው ነኝ ዛሬ ሚከተለውን ነገር ስነግራችሁ ልቤ በሐዘን እየተናጠ ነው ሚያሳዝን ጉዳይ ነው እኔ በመኖርበት አካባቢ ያደንዛጅ እጽ መሸጥ መጀመሩን መወራት ከጀመረ ውሎ አድሯል ነዚህ የገዛ ኪሳቸውን ከማደለብ ውጪ ለቀጣዩ ትውልድ ቅንጣት የማይሰማቸው ሱሰኞች ልጆቻችንን ለማደንዘዝ ቆርጠው ተነስተዋል አይሳካላቸው በእርግጠኝነት ምነግራችሁ አይሳካላቸው የሚያሳዝነው ነገር ይሄ ሁሉ ሲፈጸም የህጋ ካላት አሉን ድምጻቸውንስ ለምን ማጥፋት አስፈለገ ሌላ ነገር እንድናስብ እየገፋፉን እንቀጥላለን ይህ ማለት አካባቢውን ከእንዲህ አይነት ህገወጥ ድርጊት መጠበቅ የሚገባቸው ግለሰቦች ስራቸውን እርግፍ አርገው ተተውታል እደግመዋለሁ ስራቸውን እርግፍ አርገው ተተውታል ይህንዝላልነት ደግመዋለሁ ይህንዝላልነት ወንጀለኛን ከመተባበር አሳንሰን አናየው ምን ማለት እነዚህን ሰዎች እንፈረዳቸዋለን ገስጸን መክረን ገርፈን ቆንጥጠን ያሳደግናቸውን ልጆቻችንን ሲነጥቁ ዝም ብለን አናይም እሺ አድማጮቻችን እንግዲህ እናንተም እየደወላችሁ ሐሳብ አስተያየታችሁን ስጡበት ይህ ለምን የተሰኘው ፕሮግራማችን ነው አቅራቢና አዘጋጅ በስንቱ ቀጣው ነው አው እኮ በዛ አርጋ አስለቅምልኛ እኔ ትንሽ ሲያንስ አልወድም ብቻ አንተ በርከት ታርጋ አስለቅምልኝ አው እሺ እሺ ቻው ቻው በስዬ አንተ ምን አለበ በሶ በላ ነገር በቢዝነስ ላይ ይደርሳል ተብላ በስዬ የሁላችንን ህይወት የሚለውጥ ትልቅ የቢዝነስ ሐሳብ አለኝ ላንተም ህይወት ይጠቅማል ምንድነው ኢንቨስት ታደርጋለህ አታደርግም? እኮ ምንድነው መጀመሪያ ያለው እኮ እኔ ትልቅ ሐሳብ ይሻል መዋለ ነው አይህን ለማፍሰስ ዝግጁ ነው ወይ እኮ መጀመሪያ ሐሳቡን ንገረኛ ጥሩ እሾህም በሾህ ነው ሲባል ሰምተሃል አይደል ወይ እንደው መቼ ነው ከሾህም የምትወጣው እንደው ቢያንስ እንደው ስፒል ላይ መቼ ነው የምትደርሰው እሺ ትግራይ ወይ ሐሳቤ መነሻ ይሄ እሾህን በሾህ ነው የሚለው ፈሊጣ ያነጋገር ነው ሀገር በቀል ዛፎችን ታቃለህ አይደል እንደ ባህር ዛፍ ኮክ አራታው አራታው ተፈስ ያውቀ ነው አይደለም ታዳርቀኝ እንደ ሀገር በቀል ዛፎች እንደ ዋንዛ ጥድ ቀረሮ ሲሳ ሶኢቾ ምናምን ያሉት ናቸው ያስተልቁ ግብ ዳው ዛፍ ማን ነበር ስሙ ዝግባ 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 እሱ በጣም ነው የሚገርመኝ ዝግባ እዚህ ግባ ከሚለ የመጣ ነው ይመስል እና ቢዝነሱ እነኚህ ዛፎች መጨፍጨፍ ነው አረ አይደለም አይደለም ለነዚህ አገር በቀል ዛፎች ተስማሚ ምርጥ ማዳበሪያ ምን እንደሆነ ታውቃለህ ምንድነው አይነ ምድር ምን ነው ብሉቀን የምን አይነ ምድር ነው የምታወራው በዚህ ሰዓት የብርቅዬ እንስሳዎቻችን አይነ ምድር ብርቅዬ እንስሳት አው የነዋሊያ የነቀይ ቀበሮ የነጭላላ ዝንጀሮ የነዚህ ብርቅዬ እንስሳዎች ፍግ ከተገኘ
ለሀገር በቀል ዛፎች ምን ይመስላል ማዳበሪያ መስሎ ድርጅት አቋቁሟል። ሙሉ ቀንና ጓደኞቹ ኃላፊነቱ የተሰነ የግል ኩባንያ ይባላል። እነማን ናቸው ጓደኞቹ? ስማ ማንንም የለም። ወደፊት ከህግ ጋር ችግር ከተፈጠረ ያው ጓደኞቹ ያሳስተው ነው ለማለት ያመችኛል። ገና ካሁኑ ከህግ ጋር ችግር ውስጥ ለመግባት ተዘጋጅታል ማለት ነው። የህጉን ጉዳይ ለኔ ተው በስል ይውል እዛ ሰሜን ተራራ ላይ የዋሊያ ፍግ እንዲሰበስቡልኝ እረኞችን አሰማርቻለሁ። አንተ ጉዳዩን ቀለል አድርገን ያየው ኢንተርናሽናል ጉዳይ ነው። ኤክስፖርቱን ላይ ሊደረግ የሚችል ጉዳይ ነው። የምሬ ነው። ታዲያስ ለፊት ቆዳ አጥራትም ጥሩ ነው የሚል መላምት እንዳለም ሰምቻለሁ። አሰበቀዋል በቅርቡ ሴቶች እዚህ ላይ ሲረባረቡበት ምን ላይ እንደምናርፍ ማታመጡት ጉድ የለም። እሺ ይሁን ነገር ይሁን በሙቋ በጥበጥ አርገ በር ላይ ረጨት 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 ስታደርገው ከዛ በኋላ ሀብት ሳታት ብሎ ነው የሚተገበረው። ሰሞኑን መደበሪያ የሚሆነኝ ነገር አጥቼ ነበር መዝናኛ ሊሆነኝ ሙሌ ሳታት ብሎ እጄ ገባ። mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ። ቢሲንካ ዋይልድ ኮፊ በቨርጂኒያ እና ሜሪላንድ የምትገኙ ዋይልድ ኮፊን ከናዝሬት ሱፐርማርኬቶች ያገኛሉ። mybunna.net አይ ሙሌ የሥራ ፈጠራህን ሳላደንቀላልፍ ታዲያ ደራ አንበስ ሚስተር ነው ሚስተር ነው ማንንም ሰው መስማት የለበትም። ሙሌ እኔ ሚስተር መያዝ ይሆንልኛል ብለህ ነው? በሬዲዮ አየር ላይ አላወራውም። አረረ እንዴ አረመስ እንዴ የእንጀራ ገመዴ ተው እንጂ የሚመለከተው አካል ከሰማ ያሳስረኛል። ማን ነው ደግሞ የሚመለከተው አካል? የዱል ጥባ ማጥባ የዱል ጥባ የዶር እንስሳት ጥበቃ ባለስልጣን እና እነሱ ከሰማ ያሳስሩዋል። ታውቂያለሽ እንዴ ተው እንጂ በስ እንዴ ነገሩን ቀለል አድርጋት ተይው እንዴ አይሁን አስመዘጊያ ከድርጅቴ ላይ ሼር ሰጣለሁ። ስንት ፐርሰንት? 10% ይታው እንጂ እንዴ እኔ ስጎዳለሁ እንዴ? ያሰው እንዴ ባለድርሻ አካሉ እኮ ብዙ ነው። እረኞች አሉ የሚያመጡልኝ የሚያቀባብሉ ሰዎች አሉ እንዴ? ታው እንጂ እንዴ በሰይ ጓደኞችም አሉ። የሉኝም ጓደኞች የሉኝም አሉ እንዴ አሉ እንዴ በዛ ላይ ይሄን ነገር ከሰዎቹ ጋር ምን ቀባበለው ጨለማን ተገና አድርገን ነው ይሄን ጉዳይ ፖሊስ ሰማማል ቃቀተመ። ወይ እቺንማ ነገር በደንብ እናወራባታለን። ይዱል ጥባ በሲ ከኔና ካንተ አፍ እንዳይወጣ ዴ ኢንስፔክተር ቸኮል ግባ። ምን ነው ሙሌ? ምን ነው ምን ነው ሰላም አይደለም? ሸሸጋኒ ሸካኒ ምን ነው አይ እንትን ይዱል ጥባ የሚባል ስራ ጀምራለሁ ብሎ አበሳው ነው ያልኩ። ስራ ለመፍጠር የሚሞክረው ነገር የሚደነቅ ነው። ወይ ቲም ምን ሆኖ ነው? አይ ይዱል ጥባ ተባከሱን ተወሱን። እሺ ወይ ጉድ። እሺ በሰላም ፈለከኝ? ዛሬ የሰራውን ፕሮግራም ሰምቼው ነበር። ሰማ? በስንቱ ያንን ሁሉ ነገር ከየት አምጥተ እንዳወራ አላውቀው። አካባቢያችን ያደንዛዥ እጽ ማሳለጫ ሆኗል። አካባቢያችን የእጽ ጎተራ ነው። ያካባቢያችን ማህበረሰብ ሰላም ስለው አይመልስም። ለካ ደንዝዞ ነው። ከየት አምጥተ ነው ይሄንን ሁሉ ያወራው? አይ እኮ ዘይቤ እኮ ነው፣ የግነት ዘይቤ ነው፣ ሰውን ለማስደንገጥ እንዲጠነቀቅ። ለምን ህዝብን ታስደነግጣለህ? እንዲደነብርና ሰው ካልተሸበረ እኮ ለለውጥ አይነሳም። ኢንስፔክተር ቲ ባልተረጋገጠ ወሬ ህዝብ ማሸበር ወንጀል እንደሆነ አታውቅም እንዴ? እውነት ነው? አላወኩም። ለነገሩ ህግን አለማወቅ ከተጠያቂነት ያድናል። ህግን አለማወቅ ከተጠያቂነት አያድንም። እንደዛ ነው የሚለው ታዲያ? እርግጠኛ ነኝ ኢንስፔክተር እንደዛ ነው የሚለው። እንደዛ ነው ህግን አለማወቅ ከተጠያቂነት አያድንም ነው። እንደዛ ከሆነ እስከዛሬ
እስከ ዛሬ ምን አርጋል? አረ ምንም እንዴ? በዚህ ላይ ደግሞ ወቀሳ እንዴ? ያካባቢውን የጸጥታ ኃይል አስተርፈዋል እንዴ? እንዴ? እንዝላሎች ኃላፊነታቸውን የማይወጡ እንክርዳዶች እንዴ? በዚህ እኛን እንክርዳድ አንደስኩ አይደለም ኢንስፔክተር እንትን መነሻው ምንድነው? ባልደረባይ ስራ ባልደረባይ ነች እኮ የነገረችኝ ታሪኩ። እንትኑ የተፈጸመ ነው፣ የውነት የተፈጸመ ታሪክ ነው። ግን እኔ ወደኛ ሰፈር አምጥቼው ነው እንጂ እንዴ እናንተ ያላችሁ እዚህ ሰፈር ሲጋራስ የሚያጨሳለ ቀልድ አይደለም። በስንቱ ይሄን የሰማ አለቃዬ አንተናምኖ በኔ ላይ ነው ጥያቄ ያነሳው። አሁን ይሄን አካባቢ እንዳጣራ አለፊነትና ቀነ ገደብ ሰጥቶኛል። የምታውቀው ነገር ካለና የምትተባበረው ነገር ካለ አሁኑኑ ተናገር። እንዴ አረ እኔ ምንም አውቀው ነገር አለ? እኔ እኮ ዝም ብዬ እኮ ፈጥሬ ነው ያወራሁት። እውነትነት እኮ የለውም። ከፈለክ አለቃህን እኔ ላስረዳው እችላለሁ። ህዝብ ለማስተማር ፈጥሬ አወራሁት እንጂ እኮ እኔ ምንም አውቀው ነገር የለም። ውሸታም ሰው እውነቱን ቢናገር ታምነዋል? ለማንኛውም እውነቱ ላይ እኛ እንደርስበታለን። በቃ ትንሽ ጊዜ ስጠኝ። እንደምኞት አግብቼ እወጣለሁ። እባክህ አንተ አይደለም እንኳን እግርን ሰበረው እዚህ ከቤት አልወጣ ብለሃል። እቺ ታሪካዊ ዱላ ናት። ታሪካዊ ዱላ የእናትህ አባት ናቸው ሰጡኝ። በጠመንጃ አንተን አላምንህም፣ ነገር ግን በዚች ዱላ ሚስትህን ጠብቃት ብለው ነው ሰጡኝ። እስከዛ ላይ አይቻት አላቅም ነበር። ዛሬ ግን ቀኗ ነው። ቀኗ ነው። የምን ቀን? እማዬ ምን ሆናለች? ሰፈራችን ህንፃ አዘዋዋሪዎች ገብተዋል አሉ። እነሱን ለመጠበቅ ሮንድ ተመድበናል። ኢንስፔክተር ቸኮል ነው እያንዳንዳችን ቤት እየገባ ይነገረን። የት? እዚህ የኛ ሰፈር? አዎ እዚህ ሰፈር። እኔ የምለው ሙሉ ቀን አደንዛዥ እጽ እየተጠቀመ ይሆን እንዴ? እንዲህ ቅርሾ ቅርሾ እንዲህ የደነዘዘ ውልቲ ነበር አይደለም? ምን ላርግ ልጅ፣ እንዴ ግራ አጋባኝ እኮ ሰሞኑን። እንዲያውም ኪስህን ስፈትሸው የበግ በጠጥ አገኘሁ። እንዴማ የቢዝነስ ናሙናዎችን ኪሴን እየበረበርሽ አትፈትሽ አላልኩም? ወልደህየው ወልደ ቅመስ፣ ምን አለ በሱ ዱላ ቀስ ብለህ እዚህ መሀል አናቴን ብለህ ብትገላግልኝ። ኪሱ ተቀዶ ነው እንዴ? አንቺ ባንቺ ረጌ ጌላ አይጣለው። መድረስ ሶሳኛ ሁሉ አሳየዋለሁ። በስማም በልን ካህን ቆሎ እየቆረጠም ኪድ መድረስ ሶሳኛ ሁሉ እየቆረጠም ኪድ ምን ዘመቻ ስንቅ መሆኑ ዘመቻ ሱና ረጌ ዛሬ ጉድ ነው የሚፈላው። በል እንዲህ እየፎከርክ ደግሞ ቆሎን አስረክበህ እንዳትመጣ። ለካ ህግን አለማወቅ ከተጠያቂነት አያድንም። እንዳትሸወጂ ሂሩቴ፣ አይገርምም። የት ልትሄጂ ነው ከመሸ? ሰፈር ጥበቃ አለ አላልኩም? እሺ። የምን ጥበቃ? ሰፈር ውስጥ አደንዛዥ እጽ እየተሸጠ ነው አሉ። ሰው በየተራ እንዲጠብቅ ተብሏል። እዚህ ሰፈር ገቡ? አይገርምም። የነሶሲ ሰፈር አልበቃላቸው? ይኸውልሽ ይሄ ነው እኮ ችግሩ። ዝም ሲባሉ አድማሳቸውን እያሰፉ ይመጣሉ። እኔ እኮ ሬዲዮ ላይ ጮሃለሁ ጮሃለሁ፣ ማን ይስማል? እና ታዲያ አንቺ ነሽ እንዴ ታዲያ ጥበቃ የምትወጪው? ችግር አለ? አይ ቤት ውስጥ ወንድ እያለ ሴት ጥበቃ አትወጣም ብዬ ነው። እንደዛ አላልኩም። ባቴም ስራሽ የሚናገረው ይሄንን ነው እኮ። እናንተ ዘመናዊ የሚሏችሁ ሴቶች ጎሽ ጎሽ ሲሏችሁ መጽሐፍ ካላጠበን የምትሉት ነገር አለ? ሰይ ስደበኛ እንደሱ እያልክ ከፈለክ ራስ መሄድ ትችላለህ። ምን በጭልማ ብርድ መደብደብ ለኔ ሲወድልኛል? ተነስ፣ እንደውም ራስ ነው የምትሄደው። ቤት ውስጥ ወንድ እያለ በፍጹም ሴት ጥበቃ አትወጣም። ደንቡን እናውቀዋለን እኮ። አንተ ሄኖክ ሄኖክ! እንዲ አንተ እኮ አታረገውም አይባል። ብቻ እሱን ውጣ ልትለው እንዳይሆን። እንዴት ነው የምትገምችኝ?
ቆይ እንዴ ነው የምታስብኝ? አንቺ እኔ ያለው ይሄን ህፃን ልጅ ጥበቃ አውጣለሁ? ደምን ጨካኝ ምን አረመኔ ብሆን ይሄን ህፃን ልጅ ጥበቃ አውጣ ብዬ ልከዋለሁ? በእንዲህ አይነት ተልካሻ ሀሳብ ማሰብሽ በጣም ነው የሚያሳዝነው። በጣም አቤት አባ በቃ ተው በቃ ሂጂ። ብርሃን ባንክ ምቹ አስተማማኝ ፈጣን በብርሃን ስኩል ፔይ ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ሁኑ። የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የቢል ክፍያዎን በብርሃን ኢንተርኔት ባንኪንግ ወይም በሞባይል ባንኪንግ በመከወን ጊዜዎን ይቆጥቡ። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። አይመስል ቀማጥሬ ቀማጥሬ ሰፈሩን ሰው ሁሉ ጉርሰር እኔን መጫዋች አረክኝ እንጂ ይሄኔ ጋደም ብዬ ማስተር ሼፊን አይነብ ምንድን ነው ምጨቀጭቀኝ እንዴ? ተናገርከ አይደል እንዴ? ስታቴ ገብቶኛል። በቃ አንተ በምግብ ካልሆነ ምሳሌ አይገባህም ማለት ነው። በቃ የፈሰሰ ዘይት አይታፈስም። አሁንስ ይሁንሽ ያዝሽ። እንዴ ቆይ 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 እንዴ መጀመሪያ አጠባበሱን አድንቅ እንጂ እንዴ ምግብ እኮ መጀመሪያ የሚበላው ባይን ነው። ይሄው ተመልከተው እስኪ አጠባበሱ። ከወርቃማ ገባ ብሎ ከጥቁር ደግሞ ትንሽ በሰል ብሎ አየሁ። እይ ዝም ብሎ ከሰላይ ዘፍዝፎ ማራገብ እኮ አይደለም ሙያ። ቀዝቅዟል እኮ ላይተር አለ ሞቅ ሞቅ ላድርገው። የኔ የዝናቡን ጥብስ ነው በላይተር ልታሞቅ የምትሞክረው? ውይ በዚ ያንተ ጉርብትና እኮ ሸክም እኮ ነው ይሆናል። እውነት የቀን ስራ ነው ይወክብ። ቁም እንዴ! ወዴት ነው ወዴት ነው? ቁም እንጂ ምን ነው? በሰላም ነው? ፍተሻ አለ? ፍተሽ አንተ ፍተሽው እየበላሁ አይደል እንዴ? ልጄ ፈርተን ምን ያስፈራኛል? በምን እጄ አታይም እንዴ? ቸኩያለሁ ወይ እኔ ራሴን ልፈትሽ? አዎሽ ጉስጥሮ ሀሳብ ነው። ፈትሽ ራሴ ፈትሽ። ምንም የለም። ሰላም ነው? ሰላም ሰላም ነው። በቃ ሂድ በቃ። ይቅርታ ግን አንተ ቀዝቅዞ የሚጣፍጣል ይሄ በቆሎ። መስመር ላይ ብዙ አትቆይ፣ ስልካችን ይጠለፋል። ራዳሩ ሳንገባ አልቀረንም። እኛን ለመከታተል ስምሪት ወጥተዋል። በአካል መገናኘት አንችልም። እሱ ጋር ያለው ጽድ ዛፍ ይታያል። በጣም ጥሩ፣ እሱ ስራ አስቀምጠውና ሂድ። ለምልክት እንዲሆን ድንጋይ ጫነበት። በቃ ሰው ሲገባ ነው ሄጄ አመጣዋለሁ። እሺ፣ ቻው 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 ቻው። ሰው በገዛፉ ለፍልፎ እንዴ አሳሩኝ። ዝኔ ምንድን ነው ብድር የጠየኩ እኮ ነው ያስመሰልከው። ካልፈለክ ለምን አገባም? እውነትህን ነው ልግባ? እኔን ለማን ጥለ ያው እንደው ሙሉ ቀመጣል ከሱ ጋር ጠብቁ። በሲ በርታ። ሰላም በሲ። ብቻ ነህ እንዴ? ብቻህን ሁን ብሎ ፈጥሮኝ ምን ይምለ ነገርዬው እኮ መሬት ረግጧል። ምን ነገርዬው መሬት ረግጧል? የተነጋገር ነው ፓኬጁ እጃችን ሊገባ ነው። ተው እንጂ አልተቻልክም ሙሌ። አሁን ሰው ከገባ በኋላ ሄደን እናመጣዋለን ከተቀመጠበት ቦታ። እንዴ እኔ ደግሞ ምን ቤት ነኝ? 10% አለ አይደል እንዴ? እንዴ ተው እንጂ በስዬ። እንዴ ተው እንዴ የሼሩም ጥሩ አለው እኮ። ይኸውልህ ሙሌ፣ ወይ እንዳትታይ ግን ጥንቃቄ ማድረግ አለብህ። የዱል ጥባ በዚህ መስመር ሰው ሳሰማራ አይቀርም። በቃ አሁን እሱ አያሳስበም። ይልቅ ፓኬጁን እንየው። አሁን እንየው? አዎ ኧረ ተው እንየው። እሺ ለምን ድንጋይ የጫናችሁበት? ምልክት እንዲሆን ነው። ይሄ ነው
ሙሌ ይበቃል። ይሁን አሁንም ነግሬ ነገር ለጊዜው ሊያስቀይምህ ይችላል። ወደፊት ግን ትልቅ ትምህርት ነው የሚሆነው። የዋልያ እንትን ብሎ ነገር የለም። እንጆለለ ሁለታችሁ እንጆለለ ከግሬ ስር ተነስ ብያለሁ። ተነስ ኢንስፔክተር በዛ ጋር ታቁራል። ሰው እንዳይን ሰራት ይወልወል። እኔማ ሙሉ ቀን ህግ ያቃል። ፍርድ ቤት አካባቢ ራፖርት ሲጽፍ ነው የኖረው። ህግ አክባሪ ነው ብዬ ነበር መገመት። ለማ እሱ ሽፋን ነበር። መቼ ነው ለመሆኑ እንዲህ አይነት ነገር ውስጥ የገባው? ሰሞኑን የጀመር ነው። ጓደኞቼ ናቸው አሳስተውኝ። ድርጅትም አለን ሙሉ ቀንና ጓደኞቹ የሚባል ጭራሽ ተደራጅታችኋል። እዚህ አፍንጫችን ስር የምታውቀውን ሁሉ ትናገራለህ። እኔ ምንም የማውቀው ነገር የለም። እኔ ለጥበቃ ነው የወጣሁት። እንኳን እንዲህ አይነት ነገር ውስጥ ልገባ ቀርቶ ህብረተሰቡን የማስተምር የታወቅኩ ጋዜጠኛ ነኝ። ለምን የሚል ፕሮግራም ያለኝ ሰው ነው። ስምህን ነበር የጠየቅኩ። ለመሆኑ ነገርየውን ኬት ነው የምታገኙት? ይሄ ያው ከሚገኝበት ቦታ ነዋ። የሚያሰባስብልኝ ልጅ አለ። አንተ ከሱ ተቀብለህ ትሸጣለህ ማለት ነው? አይ እኔ እንኳን የማቀርብለት ችግኝ አብቃ ያለ። ደህና ኔትወርክ ዘርግታችኋላ? አዎ ከፈጣሪ ጋር ጀምረናል መንገዱ። እንዳስረዳ እየተፈቀደልኝ አይደለም ኢንስፔክተር፣ ያልተግባባንበት ነገር አለ። እዚህ የተዘረጋ ኔትወርክ ላይ የ10% ድርሻ እንዳለ ባልደረባ ተናግሯል። እሱን ትክዳለህ? እሱ እኮ ለቀልድ የተናገርነው ነው። ለቀልድ ነው ብለህ ከህግ ለማምለጥ አስበህ ከሆነ ተሳስተሃል። ምንድን ነበር አላማ? ቆይ ግን ምን ነበር? ከህግ ተደብቄ እኖራለሁ ብለህ ነበር? ያው እኔማ ቢሳካልኝ ኤክስፖርት ይደረጋል ስላሉ በቃ እኔም ደረጃውን ከፍ አድርጌ በኤክስፖርት ስታንዳርድ ወደ ውጭ ሀገር ለመላክ ነበር ሀሳቤ። የእኛ ፓብሎ ኤስኮባር ለዚህም ተደርሶልኛል። እኔ ሌላ ሰው ቢያደርጎ ኖሮ አይገርምኝም ነበር። ሰው በምክር ስልክ ያደረገ ሰው ይህን ፈጸመ የሚባል አሁን ስ ማንም ኢንስፔክተር፣ በሌላ ቦታ ከሚበክል አንድ ላይ ሰው የቅድሙ ቦታ ሌላ ቁረው እንባዬን እያዘራው መለመን አለብኝ እንዴ እናንተ እንድትሰሙኝ? ሙሉ ቀንን የማይሆን ነገር እየነገሩት ገንዘብ የሚቀበሉት ልጆች አሉ። እሱን ለማስረዳት ሲሄድ እኮ ነው ያዛችሁኝ እንጂ እናንተ እንዳላችሁት እጅ ከፍንጅ አይደለም። አተ አደንዛዥ እጽ ማዘዋወር ምን ያክል እንደሚያስቀጣ አታውቅም? አደንዛዥ እጽ? የምን አደንዛዥ እጽ እንዴ? አደንዛዥ እጽ ነው እንዴ? የዋልያ እንትን አይደለም? አደንዛዥ እጽ ነው እንዴ? ለመሆኑ አደንዛዥ እጽ መሰጥ በስንት ዓመት እስር እንደሚያስቀጣ ታውቃለህ? የምን አደንዛዥ እጽ? ኤግዚቢቱን እዚህ ያመጣው ናሙና ብቻ ነበር እኮ ለምርመራ ወሰደ ያልኩት። አረ ይሄ የምን ናሙና ነው? ምንድን ነው? ቀልድ ነው እንደያዛችሁት? ኢንስፔክተር፣ ስህተት አንሰራ አንቀርም። አተን ምንድን ነው በፌስታል ይዘህ ነበር? ያው ይሄማ ሀገራችን ካፈራቻቸው ብርቅዬና ድንቅዬ አጥቢ እንስሳዎች ምንድን ነው? የፍየል አይነ ምድር ነው። የፍየል አይነ ምድር የዋልያ አይደለም? ይሩቴ ጉዳውን ኩልሽ ጉዳውን ኩልሽ ጉድሽን አልሰማሽ? ጉድሽን አልሰማሽ? ወንድምሽ ጅል መስሎ ጉድ ሰራ። አይ አይ እንኳን ደስ አሉት የሩት አባት። ዘብጥ እያወረድኩሎት። አቤት ቅልል፣ አቤት ውርደት፣ አቤት ውርደት። አድናቂዎቼ ጉዳችሁን አልሰማችሁ? አቤት ውርደት፣ አቤት ስቃይ። ዜና ተሰራብኝ፣ ዩቲዩብ ተሸቀለብኝ። ታዋቂው ጋዜጠኛ እጽ አዘዋዋሪ ሆነ። ላይክ አርጉ። ለማንም ትንፍሽ እንዳትል። ሂድ ወደ ቤት። ቀረ ዘብጥያው
ወደ ቤት ሂድ አልኩ አይደል? በቃ ምንም ትንፍሽ እንዳትል ሂድ። እሺ በቃ ሂድ ሂድ። ኢንስፔክተር ቸኩ በጣም ነው ማለት በቃ ይዤ ይዤ። እሺ ይዋለም ይላል። እሺ ተመስገን። እብደት ምን ማለት ይቻላል? እብደት ወይኔ ሙሉ ቀን እንደዚህ ጉድል ሰራ። የዋሊያ ነው ብለው ገንዘቤን ሲግጡኝ ክረሙ። እኔ ደግሞ ሙሉ ቀን አይደለሁም፣ እከሳቸዋለሁ። ፍርድ ቤት ባልገተራቸው እኔ ሙሉ ቀን አይደለሁም። እንደውም አሁን እዚሁ ለኢንስፔክተር ቸኮል ነው የምከሳቸው። እኔ ኧረ እኔ አላለቀስኩ። እውነትን እንዲያዝኩ ስለማውቅ ለምን አለቅሳለሁ? አገኘኝ። ቆይ ምንድን ነው የተፈጠረው? በስዬ እስቲ አረፍ በይና የተፈጠረውን ላጫውትሽ። ጊዜው ካፊያ ነበር። ትንሽ ጨለም ብሎ ማነው? ጊዜው ትላንት ነበር። ትንሽ ነጋ ብሎ ኢንስፔክተር ጠራኝ በስንቱና ብሎ ዋ እንዲህ ሲል መከረኝ። ግን በስንቱ አትቀልድ። ይኸውልሽ ሂሩቴ፣ ምንድን ነው የተፈጠረው? በሲ ታሪኩ የሚጀምረው ከጠዋት ያው የሬዲዮ ፕሮግራም አዘጋጅ እንደመሆነ መጠን ለምን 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 ብዬ ቃላቶችን ወደ ማይክራፎን የምናገረው ነገር ክብደት እንዲኖረው ብዬ በተናገርኩት ነገር ስንት ሰው ጣጣ ውስጥ ገባ። ኢንስፔክተር ቸኮልን ባለቆቹ ፊት አሳጣሁት። ጭራሽ ሙሉ ቀንን ለራሱ የዞረበት ልጅ እጽ አዘዋዋሪ ተብሎ እንዲያዝ ምክንያት ሆንኩ። ለክፋት እንኳን ታስቦ ባይሆን ውሸት መናገር ከምንገምተው በላይ ያልታሰበ መዘዝ ይዞ ሊመጣ ይችላል። ውሸትን ተናግሮ የሚከተለው መዘዝ ውርደት፣ እውነትን ተናግሮ የሚከተለው ትርፍ ነጻነት ነው። በስዬ አለ ጀሬው ወይ በስዬ ምንድን ነው ደግሞ? ምን የመሰለች አዲስ የቢዝነስ ሀሳብ አለች፣ የትም ያልተገባች። መጀመሪያ ሰማኛ ሰማኛ ሁለተኛ እዚህ ጦሰኛ